ሰላም ጤና የተወደዳችሁ ተመልካቾቻችን ከሳት አዲስ አበባ ዋናው ስቱዲዮ እነሆ የሰዓቱ ዜናዎች ተጀምሯል ከዜናዎቹ ጋር የድነቃቸው ተሾምና መቤት አክሊሉ አብረናችሁ ቆይታ እናደርጋለን እስከ ፍጻሜው ድረስ አብራችሁን ቆዩ ወደ ቀዳሚ ዜና ተሻግረናል ህብረተሰቡ የጥላቻ ንግግርና ሀሰተኛ መረጃዎችን ለኢትዮጵያ መገናኛ ብዙሀን ባለስልጣን ጥቆማ እንዲያደርግ ጥሪ ያቀረበ የኢትዮጵያ መገናኛ ብዙሃን ባለስልጣን የጥላቻ ንግግርና ሀሰተኛ መረጃን ለመከላከል ህብረተሰቡ የጥላቻ ንግግርና ሀሰተኛ መረጃዎችን ሲመለከት በ91 92 ነፃ የስልክ መስመር ጥቁማ እንዲያደርግ ጥሪ አቅርበዋል ባለስልጣኑ ማንኛውንም የጥላቻ ንግግርና ሀሰተኛ መረጃ ሲመለከት ከ 92 ነፃ የስልክ መስመር በተጨማሪ ወደ ቢሮ በአካል በመቅረብ ጥቁማ ማድረግ እንደሚቻልም ነው ያስታወቀው በኢትዮጵያ እየተስተዋለ ያለውን አለመግባባት ለመፍታት የሀገራዊ ምክክር ሂደቱ ከቀበሌ ጀምሮ ወደ ላይ ሊወጣ እንደሚገባ ተጠቆመ ሂደቱ ከታች ወደ ላይ እንጂ ከመንግስት ወይም ከፖለቲካ ኤሊቶች በኩል ሊጀመር እንደማይገባ ተመላክቷል በኢትዮጵያ ለሚካሄደው ሀገራዊ ምክክር ኮሚሽን ስኬት አማነት የሲቪል ማህበረሰብ ድርጅቶች ሚና ከፍተኛ መሆኑን የክርስቲያን በጎ አድራጎትና ልማት ማህበራት ህብረት አመልክቷል ህብረቱ ለሀገራዊ ምክክር ኮሚሽኑ የሲቪል ማህበረሰብ ድርጅቶች ሚና በሚል ከባለድርሻ አካላት ጋር ውይይት አድርጓል የቢልልኝ ባዩን ዘገባ ቃል ኪዳን ይጥና እንደሚከተለው ያቀርበዋል በኢትዮጵያ እየተስተዋለ ያለውን አለመግባባት ለመፍታት ሀገራዊ የውይይት መድረኩ ከቀበሌ ጀምሮ ወደላይ ላይ ሊወጣ እንደሚገባ ተመላክቷል የክርስቲያን በጎ አድራጎትና ልማት ማህበራት ህብረት በሀገራዊ ምክክሩ የሲቪል ማህበረሰቡ ሚና በሚል ርዕስ ከባለድርሻ አካላት ጋር ውይይት አካሂዷል በመድረኩን ንግግር ያደረጉት እና ፖለቲከኛ ፕሮፌሰር አድማሱ ገበየው ሀገራዊ ምክክሩ በመረጃ መመስረት እንዳለበትና የውሸት ፈጠራዎች የምክክሩ ግብአት ከሆኑ ውጤቱ አደገኛ ነው ብለዋል በዚህ ሀገራዊ ምክክር ጊዜ አንድ ዋና ነገር አለ ውይይቱ እውነት ላይ በሀቅ ላይ በመረጃ ላይ መመስረት አለበት ይህ ሳይሆን ቀርቶ የተዛቡ የተጋነኑ የተሳሳቱ የውሸት ፈጠራ የመሳሰሉት ምክክሩን ከበረዙት የምክክሩ ሂደት ግብአት ከሆኑ ውጤቱ መርዝ ነው የሚሆነው ስለዚህ ማንኛውም ውይይት በተወያዮች መካከል መተማመን እንዲቻል ሰፊው የኢትዮጵያ ህዝብ ተሳትፎው ውስጥ የሚያደርገው እንቅስቃሴ ሁሉ ነገር በመረጃ የተደገፈ መሆን የክርስቲያን በጎ አድራጎትና ልማት ማህበራት ህብረት ዋና ዳይሬክተር ዶክተር ንጉሱ ለገሰ በበኩላቸው የሲቪል ማህበረሰብ ድርጅቶች ስለ ሀገራዊ ምክክሩ ለህዝቡ ግንዛቤ መፍጠርና ከህዝቡም የሚመጣ ነገር ካለ አብሮ መስራት የሚቻልበትን መንገድ ማመቻቸት አለባቸው ብለዋል 120 ሚሊዮን ህዝብ ባለበት ሁሉንም ነገር ነሱ አስራ አንዶቹ ያዳርሷል ማለት አይችልም አይቻልም ለዚህ እንግዲህ ገለልተኛ የሆነ አካል ይፈለጋል እገዛ የሚያደርግ አካል ይፈለጋል ያ እገዛ የሚያደርግ አካል ደግሞ ከሁሉም ወገን ያልወገነ ገለልተኛ ነው ስለዚህ ነው የሲቪል ማህበረሰብ ድርጅት በአሁኑ ሰዓት ተፈላጊነቱ አንደኛ ግንዛቤ ማስጨበጥ ህዝባችንን እንዲያውቅ ማድረግ ህዝቡ ሰርጾ ሀሳቡ እንዲገባ ማድረግ ውይይቱ ለምን ያስፈልጋል የሚለውን ነገር ገጾ ብደን ለማስረዳት እንችል ኮሚሽነሮቹ በሚሰጡት አክሬዲቴሽን በኢትዮጵያ ቦታ ነው የሚጀመረው የሚታቀደው በሚሉት መሰረት ያን ተከትሎ አብሮ እየሰሩ ይህንን ለህዝቡ ማድረስ ከህዝብ የመጣም ነገር ካለ እነሱ በወከሏቸው ሰዎች አማካኝነት አብሮ ታይ ድረስ ከቀበሌ ድረስ ከወረዳ ከዞን ከክልል ወርዶ ታች ድረስ አብሮ መስራት እንዲቻል ህዝቡ ያለው ታች ስለሆነ አክለውም ሀገራዊ ምክክሩ የታለመለትን አላማ እንዲያሳካ ሀሳብ ለመስጠት እድሉን ያላገኙ ሰዎች መካተት አለባቸው ብለዋል ችግሩ የህዝብ ችግር ነው ሊቃኖቹን ፖለቲከኞቹን እንተዋጨው እነሱም ሮል አላቸው ሁሉም ሰው መሳተፍ አለበት ነገር ግን አጀንዳችን ምን መሆን አለበት ከየት ነው መለሳት ያለብን የሚለውን ከታች ከህዝቡ ተጀምሮ ወደ ላይ መሄድ አለበት ነው ቦቶም የሚለውን አካሄድ መሄድ አለብን ነው ከላይ ያሉት ልሂቃኖቹ ነገሩን ተረድተውታል ያቁታል ችግሩም እንደሆነ ተረድተውታል እነሱም የራሳቸውን ሮና ሀሳብ እየሰጡ ናቸው ሀሳብ ለመስጠት እድል ያላገኙ ሰዎች አሉ ችግሩ በእምቅ ሆኖ ተቀምጠው ውስጣቸው አፍኖ ሀሳባቸውን ላይ ለማድረስ ያልቻሉ ከነሱ ቢጀመር አጀንዳው ከነሱ እያደገ ጣይት እየተቀረጸ ቢመጣ የኢትዮጵያ ብሔራዊ ምርጫ ቦርድ በቤንሻንጉል ጉምዝ ክልል አንዳንድ አካባቢዎች ምርጫ ማካሄድ በሚያስችሉ ጉዳዮች ላይ ከባለድርሻ ድርሻ አካላት ጋር በአሶሳ ከተማ ውይይት አካሂደዋል በቦርዱ የምርጫ ኦፕሬሽን ምክትል ማኔጀር አቶ ብሩክ ወንደሰን በወቅቱ እንዳሉት በቤንሻንጉል ጉምዝ ክልል በአንዳንድ የምርጫ ክልሎች ስድስተኛው ሀገራዊ ምርጫ አልተካሄደም በእነዚህ አካባቢዎች ምርጫ እንዲካሄድ ቦርዱ በክልሉ የሚገኙ የፖለቲካ ፓርቲ ተጫዋቾችን ጨምሮ ባለ ድርሻ አካላትን ከዚህ ቀደም በአዲስ አበባ ማወያየቱን አስታውሰዋል በክልሉ ጸጥታ ሁኔታ ላይ የዳሳ ጥናት ካደረገ በኋላ ምርጫው እንዲካሄድ ለማድረግ መታቀዱን አስታውቀዋል በአሁኑ ወቅት የጸጥታ ሁኔታ ዳሳ ጥናት ሰነድ ማዘጋጀቱና የውይይት አላማ በሰነዱ ላይ ግብአት በማሰባሰብ ለቀጣይ ስራ ምቹ ሁኔታ መፍጠር መሆኑን አስረድተዋል በውይይቱ የብልጽግና እናት አብን ኢዜማ ሌሎችም ፓርቲዎች ተወካዮች የሀገር መከላከያ ስራይት የክልሉ ፖሊስ ሰላም ግንባታ ጸጥታ ቢሮና የቦርዱ አመራሮች እየተሳተፉ መሆኑን ኢዚያም ዘግበዋል ሙስና በጽንሰ ሀሳብ ደረጃ የምናውቀው ሳይሆን በዕለት ተዕለት እንቅስቃሴ የዜጎችን ህይወት እየፈተነ ያለ ጥልቅ ችግር ነው ሲሉ የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ ማዛ አሸናፊ ገለጹ በዳኝነት ወንጀል ላይ የሚታዩ የሙስና ተግባራት መከላከያ ና መቆጣጠሪያ ስትራቴጂ ላይ ውይይት ተካሂዷል በስትራቴጂ ውስጥ በዳኝነት ስርዓት ውስጥ ሙስና ያለበት ደረጃ ለሙስና በር ከፋች የሆኑ አሰራሮችና የመከላከያ ስልቶች ተካተውበታል የፍትህ ተቋማት ዜጎች ንጹህ ፍትህን ፈልገው የሚመጡበት በመሆኑ ልዩ ጥንቃቄን ያሻል ያሉት ወይዘሮ ማዝ አሸናፊ በውይይት መድረኩ ላይ ባደረጉት ንግግር በቅርቡ በተደረገ ጥናትም ዜጎች በዳኝነት ስርዓቱ ላይ ያላቸው እምነት 78 ከመቶ መሆኑን አመልክተዋል በተጨማሪም ዜጎች ወደ ፍርድ ቤቶች መጥተው ጉዳያቸውን አሳክተው የመመለስ ምጣኔያቸው 87 በመቶ ላይ ይገኛል ሙስና በዳኝነት ስርዓቱ ውስጥ በሁለት መንገዶች እየተፈጸመ ስለመሆኑ በስትራቴጂው የተቀ መጠ ሲሆን በአንድ በኩል ገንዘብ በመቀበል በአንድ መዝገብ ላይ ተገቢውን ውሳኔ እንዳይሰጥ ማድረግ ነው በሌላ በኩል ደግሞ ከባለጉዳዩ ከገንዘብ ውጪ በዘር በሃይማኖትና በትውውቅ ውሳኔ ማሳለፍ ነው ተብሏል በኢትዮጵያ በተለያዩ አካባቢዎች በተፈጠሩ የጸጥታ ችግሮች በምርታማነቱ ላይ ከፍተኛ ጉዳት እንደደረሰበት የኢትዮጵያ ስኳር ኮርፖሬሽን አስታወቀ ኮርፖሬሽኑ በነበረው ጦርነትና በጸጥታ ችግሮች ምክንያት ፋብሪካዎች በተደጋጋሚ ምርታቸውን አቋርጠው እንደነበር ተመላክተዋል የፋብሪካው አመራሮችና ሰራተኞች ስራቸውን ተረጋግተው መስራት መቸገራቸው የእርሻ መሳሪያዎችና የሸንኮራ አገዳ ላይ ውድመት መግጠሙን ተገልጿል ዝርዝሩን አጎና ፍርገት እንደሚከተለው ያቀርበዋል በሰሜኑ ክፍል የተከሰተው ጦርነትና በተለያዩ አካባቢዎች የተፈጠሩት የጸጥታ ችግሮች በምርታማነቱ ላይ ጉልህ ተጽዕኖ ማሳደሩን የኢትዮጵያ ሶኳር ኮርፖሬሽን አስታውቋል የኮርፖሬሽኑ የኮርፖሬት ኮሚኒኬሽን ተጠባባቂ ስራ አስፈጻሚ አቶ ረታ ደመቀ ከኢሳት ጋር ባደረጉት ቆይታ እንደገለጹት በጦርነቱና በጸጥታ ምክንያት ፋብሪካዎች በተደጋጋሚ ምርታቸውን አቋርጠዋል በምዕራብ ኦሮሚያ ደግሞ የፊንጫ ስኳር ፋብሪካ ግዙፍ የምንለው ስኳር ፋብሪካ ና የአርዶ ድዴሳ ስኳር ፋብሪካ ነው የሚገኙት ያው እዛ ባለው የኦነግ ሸኒ እንቅስቃሴ ምክንያት ምርት በተደጋጋሚ ሲስተጓጎል ነው የነበረው አጠቃላይ ወደ ፋብሪካዎቹ የስዶ መስመር ላይ ሁሉ የጸጥታ ችግር ነበር በዛ ምክንያት ግብአቶችን ማቅረብ ችግር ሲገጥም ነበር ተደጋጋሚ ምርትን ማውጣት ከዛ ችግር ሲገጥም ነበር ከሰም ወንጂ ዚ ቅርባችን መታሃራ አካባቢ የጸጥታ ችግር አልፎ አልፎ በየክልሉ ክልሉ እንደሚፈጠረው ሁሉ እዛ አካባቢ በሚፈጠር ችግር ምክንያት የመስኖ አውታሮችን የመጉዳት ሁኔታ አለ የሸንኮራ ገዳ በከብት የማስበላት አለ አልፎ አልፎ የሚስተዋሉ ማለት ነው ሸንኮራ ማሳል የማቃጠል በዋናነት በጦርነቱና በጸጥታ ችግር እንዲሁም በሌሎች ምክንያቶች ኮርፖሬሽኑ በዘንድሮ አመት ከያዘው እቅድ በታች ሊያመርት እንደሚችልም አቶ ረታ አመልክተዋል አመቱ መጀመሪያ ላይ አራት ነጥብ አስራ ሚሊዮን ኩንታል ለማምረት ኮርፖሬሽኑ አቅዶ ነበረ ይሁን እንጂ ኮርፖሬሽኑ በአመቱ መጀመሪያ ላይ የያዘው እቅድ እንደማይሳካ በመገንዘቡ በአመቱ አጋማሽ እቅዱን በማስተካከል ሶስት ሚሊዮን ኩንታል የማምረት ግብ አስቀምጦ ነበረ እስካሁን ማምረት የቻለው ግን ነጥብ ሰባት ሚሊዮን ኩንታል ሱካር ብቻ ነው በእርግጥ የምርት ወቅቱ አልተጠናቀቀም ገና እስከ ግንቦት መጨረሻ ለምሳሌ ፊንጫ ይቀጥላሉ ብለን እናስባለን ዝናብ ሲመጣ ነው ፋብሪካዎች ስለዚህ የምርት ጊዜው እንትን አላለም ግን እስከ 3 ሺ ቶን ማለትም 3 ሚሊዮን ኩንታል ስኳር በአመት በምርት ጊዜ ውስጥ የማምረት እቅድ ተይዞ ነበር አሁን ባለው ሁኔታ ወደ 17 ነው የተመረተው ስለዚህ ከ40 ምናም ፐርሰንት ዝቅ ብለዋል ማለት ነው የጸጥታ ችግር ባለባቸው አካባቢዎች የሚገኙ ህዝቦች የክልልና የፌዴራል የጸጥታ ተቋማት ለፋብሪካዎቹ ጥበቃ በማድረግና ምርታቸው እንዳይቋረጥ ከፍተኛ አስተዋጽኦ ማድረጋቸውን አንስተዋል በአሁኑ ወቅትም ፋብሪካዎቹ በሚገኙበት አካባቢ የጸጥታ ችግር እየተቃለለ ቢመጣም የዘንድሮ አመት ጉዳት በሚቀጥለው አመት ምርታማነት ላይም ተጽዕኖ እንደሚኖረው አንስተዋል በጣም ሳይክል ተጠብቆ የሚተከል አገዳ ሳይክሉን ጠብቆ ቆርጦ ለፋብሪካ የማቅረብ ሂደትን በተናበበ ሲንክሮናይዝ በሆነ መንገድ ሁሌም መፈጸም ያለበት የስኳር ሴክተር በተደጋጋሚ የአገዳ ቃጠሎ የስራ ማቆም የግብአት ማቆም ሲገጥም ኢምፓክቱ ከፍተኛ ነው የሚሆነው ስለዚህ ይሄ ችግር ምናልባትም ተንከባሎ የሚቀጥለው አመት ላይም የማካካስ ስራ የማስተካከል ስራ ሳይክሉ የተዛባውን የማስተካከል ስራ ሁሉ የሚጠይቅ ነው የስኳር ኮርፖሬሽን በቅርቡ በሚኒስትሮች ምክር ቤት የኢትዮጵያ ስኳር ኢንዱስትሪ ግሩፕ በሚል እንዳዲስ ተቋቁሞ በሽግግር ላይ መሆኑም የሚታወስ ነው የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነፃነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ ማቅረባቸው ተሰማ ደብረጽዮን በመቀሌ ሌሎች የህወት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ማለታቸውን አፍቃሪ ህወት የሆኑ የማህበራዊ ድረገጾች ዘግበዋል ደብረ ጽዮን መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አደርሰናል ማለታቸው ቢዘገብም የሚመለከታቸው የተባሉት አካላት ይፋ አልተደረጉም የትግራይ ህዝብ የራስን እድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነትን በመያዝ ብቻ መሆኑን ዶክተር ደብረ ጽዮን ለሰበሰቧቸው የመቀሌ ነዋሪዎች መናገራቸውን ዋዜማ ራዲዮ ዘግቧል የመከላከያ ሰራዊት ክፍለ ጦር በአስቸጋሪ አ ምድር ጠላትን መደምሰስ የሚያስችል ወታደራዊ ስልጠና ማድረጉን አስታወቀ ክፍለ ጦሩ ባለፉት የህግ ማስከበር ዘመቻዎች የእናት ጡት ነካሽ የሆነውን ጁንታ አይቀጡ ቅጣት እየቀጣና የአውደ ውጊያ ጀብዱ ሜዳ የተሸላሚ የሆነ የክፍለ ጦር መሆኑን የክፍለ ጦሩ ዋና አዛዥ ኮኖሬል አለሙ ደግፌ በስልጠናው ማጠቃላይ ተገኝተው ተናግረዋል በክፍለ ጦር ደረጃ የተሰጠው ስልጠና ህዝብና መንግስትን የሰጡንን ተልእኮ ለመፈጸምና ወደፊት ለምንወጣቸው ግዳጆች ትልቅ ጥቅም የፈጠረ መሆኑንም ኮኖሬል አለሙ ደግፌ አክለዋል የስልጠናው ተሳታፊዎችም ረጅም ኪሎ ተጉዘን የተፈጥሮ መሰናክሎችና የውሃ ጥሙን ተቋቁመን ያደረግነው ስልጠና በጠላት ላይ የበላይነትን የሚያጎናጽፈን ነው ማለታቸውን ከመከላከያ ሰራዊት የፌስቡክ ገጽ ነው መረጃ ያመለክታል ከመገዳደል ፖለቲካ የመደራደር ፖለቲካ አዋጭ ነው ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ገለጸ ኦፌኮ በሰጠው መግለጫ በአማራ ክልል መንግስት የሚታገዘው ፋኑና ሚሊሻ ሰላማዊ ዜጎች ላይ ችግር እየፈጠረ ነው ሲል ከሷል ዮብ ደመቀ ተጨማሪ ያለው ባለፉት ጥቂት ወራት በኦሮሚያ ብቻ ከ297 በላይ ንጹሐን ዜጎች በመንግስት ታጣቂዎች ሲገደሉ በርካታ ቤቶች ተቃጥለዋል በጦርነቱ ምክንያት ከ500 ሺህ በላይ ሰዎች ተፈናቅለዋል በመቶዎች የሚቆጠሩ ትምህርት ቤቶች ተዘግተዋል ሆስፒታሎችና ጤና ጣቢያዎች አገልግሎት አልባ ሆነዋል ሰዎች ያለ ፍርድ ቤት ትእዛዝ በገፍ ይታሰራሉ ማሰቃየት ይፈጸምባቸዋል ከፊሎች ያለ ፍርድ ይገደላሉ የተወሰኑት ደብዛቸው እንዲጠፋ ተደርገዋል አለ የኦሮሞ ፌዴራላዊ ኮንግረስ ኦፌኮም በተለያዩ የሀገሪቱ ክፍሎች በተለይም በሰሜን ኢትዮጵያ ከአንድ አመት ከ ከስምንት ወር በላይ የቆየው የእርስ በርስ ጦርነት በመቶ ሺዎች ለሚቆጠሩ ሰዎች ሞት ለሚሊዮኖች መፈናቀልና በመቶ ቢሊዮን ብሮች ለሚገመት ንብረት ውድመት ምክንያት ሆኗል በሀገሪቱም ወደ ፍጹም ውድቀት እንድታመራ አድርጓታል ትግራይ አማራ አፋር ኦሮሚያ ቤንሻንጉል ጉሙዝ ክልሎች በዋነኝነት በጦርነቱ የተጠቁ ሲሆን ሁሉም የሀገሪቱ ክልሎች በጦርነቱ መዘዝ እየተሰቃዩ ይገኛሉ በአማራ ክልል መንግስት የሚታገዙት ፋኖ እና የአማራ ሚልሻ ና ልዩ ኃይል በትግራይ በአማራ በኦሮሚያ እና በቤንሻንጉል ጉሙዝ ክልሎች ሰላማዊ ዜጎችን በጅምላ በመጨፍጨፍ ቤት በማቃጠል የቀንድ ከብትና ሰብል ዝርፊያ ላይ ተሰማርተው ይገኛሉ በአማራ ክልል ጦርነቱን ተከትሎ የተፈጠሩ እና የታጠቁ ህገወጥ ኃይሎች ለክልሉም ሆነ ለጎረቤት ክልሎች ከፍ ሲልም ለአገሪቱ የሰላም ጠንቅ እየሆኑ መጥተዋል ኦፌኮ በአማራ ክልል በመንግስት የሚታገዙት ፋኖና የአማራ ሚሊሻን ጠቅሶ ቢከስም ማንነት ላይ ያነጣጠረ ጥቃት መፈጸሙ የሚነገርለት ሸኔ ተብሎ የሚጠራውን ቡድን በተመለከተ በዚህ መግለጫችው ያለፋችሁት ለምንድን ነው የዚህ ቡድን አድራጎትስ አያሳስባችሁም ወይ ተብሎ ከኢሳት ለተነሳው ጥያቄ የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና የሚከተለው መላሽ ሰጥተዋል ከመገዳዳል ፖለቲካ እነሱንም ይጨምራል ወደ መደራደር ፖለቲካ ብንሸጋገር ይሻላል የሸኔ ጉዳይ የሸኔ ጉዳይ አፋችሁን ይዛል እንዲያደርጋል እንዲያደርጋል የምሉ አሉ በተለይ መንግስት ድሮ በደርግ ጊዜ ነው በደርግ መጀመሪያ አካባቢ በንጉሱ አካባቢ አርሶ አደር የሚባል ቋንቋ ነበር ከዚያ በኋላ ወደ ነው ሄደው አብዮቱ ሲመጣ ደግሞ ወዛደር ለአባደር የሀባና ሜሶን አልተስማማንም ኒወይ ወዛደር ለአባደር የሚባል ቋንቋ መጣ ከዚያ በኋላ ደግሞ ድሮ ዘላን ይባሉ የነበሩ አርብቶ አደሮች የተሻለ የሰለጠኛ ቋንቋ አርብቶ አደር የሚባለው መጣ አሁን ደግሞ በመንግስት ዘረያ የሚሰማሩ አውርቶ አደሮች ተፈጠሩ ማንንም አያከብሩም የፖለቲካ ድኑ ወደ ፌስቡኩ ምናምኑ ወደ ሶሻል ሚዲያ ወስደው የፈለጉትን በፈለጉ ቋንቋ የሚሳደቡበት ሁኔታ ነው ያለው ስለዚህ አንድ ሸነ የሚባል የለን እኛ እስከምናውቀው ድረስ የኦሮሞ ታጣቂዎች ኦሮሞ ነጻውጪ ግንባት ታጣቂዎች የሚታወቁ መንግስትም የሚያቃቸው አሉ እኛ እያነ ያለ ነው እነዚህ መንግስት ተደራድሮ ትግራይ አካባቢ ይደራደራሉ ብሎ ሰላም ይፈጠራለሁ ብሎ እንደሚንቀሳቀስ ነሱ ጋሪም ይደራድር በሶማሌ ክልል ቦምባስ ከተማ በባህላዊ ሥነ ስርት የጎሳ መሪ ለመምረጥ በተሰበሰቡ ሰዎች በጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶች የ11 ሰዎች ህይወት መጥፋቱን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ኮነነ በሶማሌ ክልል ከሚገኙት የሶማሌ ጎሳዎች መካከል የሆኑት የአኪሾ ጎሳ አባላት መጋቢት 11 ና 12 ቀን 2014 ዓም የጎሳ መሪያቸውን ለመምረጥ በተሰበሰቡበት ዕለት ከግድያ በተጨማሪ 33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ማረጋገጡን ኢሰመኮ ግንቦት 4 አራት 2014 ዓ ም በወጣው የምርመራ ሪፖርቱ አስታውቋል የሰበር ሰሚችሎት ፍርድ ቤት ያስተላለፈው ውሳኔ ከ13 ሚሊዮን ብር በላይ ኪሳራ አስከትሎብኛል ሲል የኢትዮ ላይፍ ንድ ጀነራል ኢንሹራንስ ኩባንያ ገለጸ ዛሬ ለጋዜጠኞች መግለጫ የሰጡት የኩባንያው ስራ አስኪያጅ አቶ ሽመልስ ገብረ ጊዮርጊስ የኩባንያው ደንበኛ የነበረው ዋሊያ ብረታብረት ኢንዱስትሪ ሀላፊነቱ የተወሰነ የግል ማህበር ድርጅት ሆትሮልድ ስቲል የተሰኘ የፋብሪካ ጥሬቃ ከግብፅ አድቢያ ወደብ ወደ ጅቡቲ ወደብ በባህር ተጓጉዞ ወደ ፋብሪካው ለማስመጣት በመፈለ ያስፈለጉ የጥሬ እቃውን ዋጋ ብር 74571 ብር በላይ የሚሸፍን የባር ላይ ጉዞ የመድን ሽፋን ከኩባንያው የገዛ ሲሆን ለደንበኛው የተሸጠው የባህር ላይ አደጋ መድህን ውል በኢትዮጵያ ኢንሹራንስ ኢንዱስትሪ ውስጥ በመሸጥ ላይ ያለው መደበኛ የባህር ላይ ጉዞ ኢንሹራንስ ውል ነው ነገር ግን ድርጅቱ በባህር ላይ ወደብ ሊያስገባ የነበረውን እቃ ውሉ ከሚያዘው ውጪ መስፈርቶችን በመከተል ስምምነቱን በማፍረሱ ጉዳዩ በፍርድ ቤት ሲታይ መቆየቱን ተናግረዋል የወደብ ላይ የማሪን ኢንሹራንስ እቃው በጉዞ ላይ ያለ ቢበላሽና አደጋ ቢደርስበት አደጋው አይነት መርከቧ ልትሰምጥ ትችላለች ሊፈነዳ ይችላል ማዕበል መቶ መርከቧ ልትገለበት ስትል ጄትሰን ይባላል ከምትገለበት ብሎ እቃው ወደ ባህር ላይ ቢወረወር ይሆናል ምናልባት ዝናብ መጥቶ ቢዝግነ ሊሆን ይችል ይሆናል እቃው ላይ አደጋ መድረስ አለበት ያንተኮ አደጋ አልደረሰም አንድ ሁለተኛ አደጋ ደረሰ እንኳን ቢባል በማሪን ህግ ላይ ሰርቬሮች አሉ የሚገሙት እነሱ አደጋ ደረሱ ብለው ሲያመጡ አደጋ መድረሱ ለደንበኛው አሳውቀን ከሰምን ክፍልበት ነው የኩባንያው ስራ አስኪያጅ ጉዳዩ ከፌዴራል ከፍተኛ ፍርድ ቤት ወደ ጠቅላይ ፍርድ ቤት ሄዶ መፍትሄ ማግኘት ባለመቻሉ ወደ ሰበር ሰሚ ችሎት ሊደርስ ችሏል ሰበር ሰሚ ችሎት ጉዳዩን በማየት ድርጅቱ እንዲከፈለው የጠየቀውን ብር ወለድ ጨምሮ ከ100 ሚሊዮን ብር በላይ ኩባንያው እንዲከፍል ውሳኔ አሳልፏል ያሳለፈው ውሳኔ ከተዋዋል ነው ውል አንጻር የኢትዮጵያ የባር ላይ ህግ አንቀጽ 38 የሚጣረስ ነው ሲሉ ተናግረዋል ሰበርሰሚ ሲሄድ ባልሳሳት ወደ ጥቅምት ሁለት በተወሰነ ጊዜ ቀጠሮ ይሰጠናል ስለዚህ እዛም ሄድ ችግር የለውም ረ ቪቪድ ግልጽ ነው ብለን ስናስብ የፍርድ ቤት ቀጠሮ ይሰበርና ጥቅምት ሁለት የነበረው ሐምሌ ሰላሳ ወደኋላ ሲሰበርና እንጠራለን ወይ እንዴት ሊሰበር ቻለ ብዙ ጊዜ ፍርድ ቤት ወደፊት ነው እ ወደኋላ አይደለም ብለን ኤንወይ እዛ ሰበር ሰሚ እንግዲህ መጨረሻው ነው ይሄ ሰበርሰሚ የሚወስነው ውሳኔ በጣም ወሳኝ ነው ምክንያቱም ሌሎች ኢንሹራንስ ተመሳሳይ ህጎች ቢመጡ ይሄንን ውሳኔ ሪፈር አድርገው ተመሳሳይ ውሳኔ ነው የሚሰጠው ስለዚህ ሰበር ሰሚያዊ እና አይ የመጀ ስር ፍርድ ቤት የወሰነው ውሳኔ ልክ ነው ስለዚህ በዚሁ መሰረት 75 ሚሊዮን ነበረ የነበረው መጨረሻ ላይ የጠበቃ የባንክ ወለድ ሆኖ 113 12 ሚሊዮን ብር እንድትከፉ ይባላል መቶ አስራ ሁለት ሚሊዮን ብር እንድንከፍል ይወሰናል የጠበቃ ሲጨመርሶ ሲ መቶ አስራ አምስት ሚሊዮን ብር መክፈል ግዴታ ስለነበር ከፍለን ጨርሰናል ውሳኔው ትክክል ነው የሚለውን በእኛ በኩል አልተቀበል እኛ ብቻ ሳንሆን አስራ ስምንቱ ኢንሹራንስ ኩባንያዎች የህግ ባለሙያዎች ተሰብስበው የፍርድ ቤቱን እና ሰናሪዮን ኢቫሉዌት እንዲያደርጉ አድርገናል ባለሙያዎች ናቸው ኢንሹራንስ ኩባንያዎች አስራ ስምንቱም ከኢንሹራንስ በአለምም በአፍሪካም በኢትዮጵያም እንደ አይነት ውሳኔ ያልተሰጠበት የኩባንያው ስራ አስኪያጅ በመግለጫቸው ይህ የሰበር ውሳኔ ከኩባንያው አልፎ እንደ ሀገር ከፍተኛ ተጽዕኖ ያሳድራል የተሰጠው ውሳኔ ከመድን ውሉ ጋር የሚጻረር በመሆኑ የመድን ሰጪዎቹ በቀጣይ የባር ላይ አደጋዎች መድን ዋስትና ከመስጠት ሊቆጠቡ ያስገድዳቸዋል ይህ ደግሞ የውጭ ሀገር ንግድ እንቅስቃሴ እንዳይካሄድ አሉታዊ ተጽዕኖ ያሳድራል ብለዋል እነዚህ ሁኔታዎችን ግምት ውስጥ በማስገባት ሌላ የኢትዮጵያ ህግን ውሉም በማየት እነዚህ የኢንሹራንስ ኩባንያ ባለሙያዎች በፍጹም ይሄ አግባብ አይደለም የሚል ስሜት ኖሯቸው ያን አይተ ለብሔራዊ ባንክ ጉዳዩን አሳውቀናል እሱም ብቻ አይደለም የጠለፋ ኢንሹራንስ ወደ አምስቱ የምታያችው እና ወደ ሌሎቹም ከኢትዮጵያ ኢንሹራንስ ጋር ከዚህ በኋላ እንዴት ነው የምንሰራው የኢትዮጵያ ፍትህ ስርአትስ ልክ ነው ወይ የሚል ውጅንብር ፈጥሯል ምክንያቱም ይሄ እንዳልኳችሁ ውሳኔውን እኛ ብቻ ሳይሆን በሌሎቹ አስደማሚ ሆኗል አንደኛ ይሄ የህዝብ ንብረት ነው በአለም አቀፍ ንግድ ላይ እንደምታወት ዶላር ነው ኢንቮልቭ የሚያደርገው ያን ንብረት ተመጣው ከ3.3 ሚሊዮን ብር ዶላር በላይ ወደ ውጭ ሄዶ ያብረት መጣለ ያብረቱ አልመጣም እዚህ ፓኪስታን ወደ ብላይ ነው አንድ ሱ ሁለተኛ በእኛ እምነት ብረቱም እዛ ሆኖ መቶ ምናምን ሚሊዮን አላግባብ ወጪ እንደሆነ ፊል እናደረጋለን ሰበርሰሚ የወሰደ ውሳኔ በመሆኑ ካሁን በኋላ ተመሳሳይ ሰዎች እንዲህ አይነት ነገር ቢያደርጉ ኢንሹራንስ ኩባንያዎች ይሄ የህዝብን ጥሪት ገንዘብ ውጭ በዶላርም ኤሊሲ ተከፍቶ ይመጣበት ተመሳሳይ ስህተቶች ሊፈጠሩ ይሄ የሀገርን ኢኮኖሚ በጣም ያዛባል ሶስተኛ የኢንሹራንስ ስራ አለም አቀፋዊ ነው በዛም በዚህም ኢንተርናሽናል የሆኑ ፕሮፌሽናሎች ኢንቮልቭ የኢትዮጵያን የህግ የፍት ስርዓት እያዛባ ነው ስራ አስኪያጁ ፍርድ ቤቱ ለመድን ገቢ የካሳ ክፍያ እንዲፈጸም የሰጠው ውሳኔ ፍትሐዊ ያልሆነና ከ1400 በላይ ባለ አክሲዮኖች ያሉት ኢትዮ ላይፍ ንድ ጀነራል ኢንሹራንስ ኪሳራ ውስጥ አስገብቶታል ብለዋል ዘገባው የባልደረባችን ምስሊያ ሀሺም ነው ዜና ረፍት በሀገራችን የመጀመሪያውን ቴሌ ፕሪንተር በ1950 ዎቹ ፈጥሮ ፓተንት ያገኙትና በአለም አቀፉ የቴሌኮሚኒኬሽን ህብረት የአፍሪካ ጉዳይ ኃላፊ የነበሩት ኢንጂነር ተረፈ ራስ ወርቅ ሚያዚያ 30 2014 ዓ.ም. በድንገት ማለፋቸው ተሰማ ለሀገራቸውና ለታሪክ ታላቅ ፍቅር የነበራቸው ኢንጂነር ተረፈ ራስ ወርቅ ከ100 ዓመት አስቀድሞ ዳግሞ አጤ ምሊሊክ በቤተ መንግስትነት ይጠቀሙበት የነበረውን የአንኮበር ቤተ መንግስት አንኮበር ሎጅ ብለው የቀድሞ ታሪኩን በጠበቀ መልኩ አሳድሰው ዘመን ተሻጋሪ ቅርስ ያኖሩ ናቸው ይህም የበርካታ ቱሪስቶች መስህብ ። መሆን የቻለ ነው በአሜሪካ ሀገር የኤሌክትሪክ ያጠኑት ኢንጂነር ተረፈ በ1980 ዎቹ መጀመሪያ ለዓለም አቀፉ የቴሌኮሚኒኬሽን ህብረት ዳይሬክተርነት ለመወዳደር በእጩነት የቀረቡ ታላቅ ሰው ነበሩ በተለይም በሀገራችን በቴሌኮም ዘርፍ ተጠቃሚ እንድንሆን ልምድና እውቀታቸው ሲያካፍሉ ምክር ሲለግሱ የነበሩ ናቸው ኢንጂነር ተረፈ ከኢትዮጵያ ባለፈ በዓለም አቀፉ የቴሌኮም ባለሙያዎች ዘንድም የሚከበሩ የሚሰበሩ ከመሆናቸው ባለፈ ያሳለፉትን ህይወት የአንኮበሩ ሰው በጄኔቫ ብለው በመጽሐፍ ያቀረቡም ነበሩ እኚ ታላቅ ኢትዮጵያዊ በተወለዱ በ86 ዓመታቸው ባለፈው እሁድ ህይወታቸው ያለፈ ሲሆን የቀብር ስነስርዓታቸውም ግንቦት 4 2014 በመንበረ ጸባው ስላሴ ቤተክርስቲያን ከቀኑ 8 ሰዓት ተፈጽሟል ኢንጂነር ተረፈ ራስወርቅ በ1954 ዓ ም ከወይዘሮ ብርሃን ያስፋው ጋር ጋብቻ መስርተው ሶስት ልጆች እንዲሁም የልጅ ልጆችን አፍርተዋል። ናፍርተዋል ኢሳት በኢንጂነር ተረፈ ራስ ወርቅ ህልፈተ ህይወት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቻቸውና ለሙያጋሮቻቸው መጽናናትን ይመኛል የትውድዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮችን የሰዓቱ ዜና በዚሁ አበቃ ከዜናዎቹ ጋር ባልደረባ የመቤት አክሊሉን የሚድነቃቸው ተሾመ ከእናንተ ጋር ቆይታ አድርገናል ስለተከታተላችሁን ከልብ ነው የምናመሰግነው ጥሩ ጊዜ ከሳት ጋር ሰላም